بزان جزي مينيليك الناطايتو بإجاتشو دورونا نستو مبلات سيجمرو تاقالاتشو بمرابيعويان بإج مبلات ندنورنتنو يمي قدروت نج بيموت لجون سنفار قوية صدق مكنياتو منقى آقر نبرت متاستداد دروانتنا سلزي تأنكرا ما دقال بهبلو تيوي تيوي ولنيا يسايونال ينسو لجوش جن أوات للي تاسنستو ما أتنقر نوم ياسروتشو بابزات باتلي هالا في النت يالاتشو باتلي تلك بوتا يالو سووش لجوشاتشو تنكارا دي هونو هالا في النت دي سماتشو باتام تنكارا درقو نوم ياسردقوتشو جينا كل جنتاتشو ألقاو جن يونا تنشكور باتبطل نورونا باتلي إيروب يالا لجوش إيه باكاتشو هوني باكاتشو هون باتام بزو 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 ويبي هون تاريك بيا every corner بيا ياندندو أنجل ناقني على لنا سنايو سرا بيت بيت سرا سرا بيت كذا لجوج كذا تدار كذا منا من يتعرفنا كذا جيزيو ميبرل كذا جميع شنو ميبرل كذا منو نجرا مت سلا سامت كوش ولا منو نجرا ناق ከርማችሁ ልኛል ዛሬ ቁም ነገር ያለው ዙረት ብዬ መጥቻለሁ የምገኘው ኖርዝ ኢታሊ ትሪስቲ የምትባል ከተማ ነው ዛሬ ምን ጎበኘው እዛ ጋር ጫፉ ላይ ያለችው ካስትል በጣም የታወቀ ካስትል ሚራማሬ ካስትል ይባላልና ከኛ ከኢትዮጵያኖች ጋር ምን አገናኘው ከመነግራችሁ በላይ በኢትዮጵያ ከሚወደሰው በላይ የኢትዮጵያ ማንነት በተለያየ ሀገር በመንዞርበት ጊዜ በተለያየ ሙዚየም በተለያየ ካስትል በተለያየ ታሪካዊ በሆኑ ቦታዎች የኢትዮጵያ ማንነት የሚገልጹ ብዙ ቅርሶች አሉና ልጆቻችንን እናስተምር ልጆቻችንን ታሪካችንን ማንነታችንን የጥንቱን ደግሞ ማንነት እንዲያቁ በእንደዚህ አይነት ቦታ ባጋጣሚ በመንገኝበት ጊዜ እናሳውቃቸው እናስተምራቸው ይጠቅማቸዋል ትውዱታላችሁ ብዬ ገምታለሁ በዚህ አጋጣሚ ቻናል ሰብስክራይብ ያላደረጋችሁ ሰብስክራይብ ላይክ ሼር ያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ በዚህ በጠራራ ፀሐይ ዙረት ከኛ ጋር ውዶችዬ ወደ ካስትሉ በምትሄዱበት ጊዜ ከአስፋልት የሚታየው መንገድ እንደዚህ ያማረ የተዋበ ህሊናን የሚያድስ ከመነግራችሁ በላይ አሁን እኔ በተቻለ መጠን ልቀርጸው ሞክሬያለሁ ግን በቦታው ብትገኙ እንዴት እንደሚያምር ለነግራችሁ አልችልም ሚራማሬ ማለት የላቲን ቋንቋ ሲሆን ሚራ ማለት ማየት ማለት ነው ማሬ ማለት ደግሞ ባህር ማለት ነውና ካስትሉ ዙሪያውን በባህር የተከበበ ስለሆነ እንዳለ ከካስትሉ ከላይ ሆናችሁ የምታዩት ዙሪያውን የባህሩን ውበት ነው ምክንያቱም ንጉስ ማሲሚሊያኖ ኦሪጂኑ ከአውስትሪያ ሲሆን በጣም ባህር አፍቃሪ ነበርና ለዛ ነው ጣሊያን ክልል ውስጥ መጥቶ ይሄንን ካስትል የሰራው በጣም በሚገርማችሁ ሁኔታ እዚህ ጋር ያሉ ቤቶች በሚሊየን ነው የሚሸጡት ከተገኘ ሲጀመር አይሸጡትም ለልጅ ልጅ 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 ልጆቻቸው ነው ማውረስ የሚፈልጉትና ለዛ ነው ነጭ ቢሞት ልጁን ሰነፋር ጓ ያሳድግ ምክንያቱም ነገ አገር ንብረት የምታስተዳድረው አንተ ነህ ስለዚህ ጠንክረ ማደግ አለብህ ብለው ቲቪ ቲቪ ሁሉኛ ያሳዩናል የነሱ ልጆች ግን ጠዋት ለሊት አስነስተው ማአት ነገር ነው የሚያሰሯቸው በብዛት በተለይ ሐላፊነት ያላቸው በተለይ ትልቅ ቦታ ያሉ ሰዎች ልጆቻቸውን ጠንካራ እንዲሆኑ ሐላፊነት እንዲሰማቸው በጣም ጠንካራ አድርገው ነው የሚያሳድጓቸው ገና ከልጅነታቸው እኛ ዊዊዊ ልጅ ብለን እንደምንሳሳለት አይደለም የነሱ አስተዳደግ አይመስለንም እኛ ምናየው ቲቪ ነው ቲቪ ግን ይሸውደናል ልጆችዬ ጣሊያኖች ስለ ኢትዮጵያ ስለ ኢትዮጵያዊ ምን ይላሉ ብላችሁ ካላችሁ ውዶችዬ በመጽሐፋቸው ላይ ስለ ንግስተ ሳባ
سلا آدوات طورنت إثيوبيا በጣም ጀግና ከሚባሉ አገሮች ውስጥ በብዙ ነገር ላይ እንደተሳተፈች በተለያየ ቦታ በተለያየ ታሪካቸው ላይ ተጽፏል። እኔ እንኳን አካውንቲንግ ስማር የታሪክ መጽሐፋቸው ላይ በግዴታ ስለ ንግስተ ሳባና ስለ ኢትዮጵያና ጣሊያን ጦርነት በደንብ ተምረናል። ፈተና ላይም ነበር። ሌላው በጦርነቱ የተሳተፉ አያቶቻቸው ወይንም ደግሞ ልጆቻቸው የተለያዩ እንደዚህ ቅንቅም አያቶቻቸው በደብዳቤ በመጻፍ ቪዲዮ በመላክ ፎቶ በማንሳት ተለያየ ነገሮች ፈሪሰራተኞች እንደሆኑ በእምነት ስራቸው ቦታ ላይ የተሰጣቸውን ሐላፊነት ሰዋየን ሰዋላየን ሳይሉ በፈሪያ እግዚአብሔር እንደሚሰሩ ይመሰክራሉ። ተወሰነ ኪሎ ሜትር ድረስ አሳ ማጥመድ አይቻለም። በጣም ጥብቅ የተከለከለ ነገር ነውና በጣም ብዙ አይነት የሚያማምሩ አሳዎች አሉና ብዙ ጊዜ እዚ መተው ከፍለው ጋይድ ያረጋቸው የተለያየ የአሳ አይነት ቪዝት እንዲያደርጉ ያደርጓቸዋል ቱሪስቶችን። ለሚቀጥለው ደግሞ እዛው ስገብቻ ያሳያቸዋል። ልጆችን ትንሽ ላሳድግ ብዬ ነው። ሚራማሪ ካስተል ከሌሎች ካስተል ለየት የሚያደርገው ውዶችዬ ንጉስ ማሲሚሊያኖ በአፍሪካ በኤዥያ በላቲን አሜሪካ በጣም ትራቭል የሚያደርግ እንደነበረ ከተለያዩ ነገስታቶች ጋር እንደሚገበያይ እንደነበረ ጥሩ ግንኙነት የነበረው መልካም ንጉስ እንደነበረ አዋቂ ጥንቁቅ ንጉስ እንደነበረ ይወራለታል። በዛ ላይ ጀግና እንደነበረ በጦርነት ጎበዝ እንደነበረ ይወራለታልና ይገርማቸዋል። እዚህ ካስተል ውስጥ ከተለያየ ሀገር በሄደበት ጊዜ ያመጣቸው ፎቶዎች ዶክመንቶች ጽሁፎች ብዙ ነገሮች አሉ። ስለ ኢትዮጵያ በጣም ብዙ ነገር ሜንሽን የተደረገ ነገር አለ። የድሮ ካርታዋ፣ ያኗኗር ዘይቤዋ፣ ቋንቋዋ፣ ንጉሶቿ፣ ነገስታቶቿ፣ በቃ ኃይለኝነቷ በጣም በሚገርማቸው አይነት ሁኔታ ስለ ኢትዮጵያ ማንነት የሚጠቅስ ብዙ ኢንፎርሜሽን የሚገኝበት ካስተል ነው። ይሁ በዛ ጊዜ ባኞ ቤታቸው ይሄ ነበር። ከነ ክዳኑ ከነ ዱካው ከነ መቀመጫው እንግዲህ አስቢው በ1800 አካባቢ ማለት ነው። ገንዳቸውን ይሄ እንዴት እንደሆነ ቂንጠኛ የእጅ ማስታጠቢያ ያያችሁት። አልጋው ግን የሆነ ትንሽ ጎር ወጥበታል። ኖ ኖ ኖ ምን እንደ ነገሩ። ይሄ ሩም የንግስቷ ልብስ የምትለብስበት ሩም በሳይዟ ለሷ ተብሎ የሚሰፋበት እዚህ ነበር። ሰፊዎቿ እየመጡ እንትን ሊሰሩላት የሚፈልጉትን ያሳዩዋት። ከዛ በኋላ በሳይዟ ልብስ ይሰፋላት ነበር ለንግስቲቷ። ቁም ሳጥኑን ይዩት። እኔ እርግጠኛ ነኝ በእውነት አያቶቻቸው ቤት ብትፈልጉ እንደዚህ አይነት ቁም ሳጥን አለ። ራሱ በእውነት በአያቶቻችን ጊዜ የነበሩ እቃዎች ምን ያህል ወደፊት እንደነበርን እዩ። በእውነት እውነት እንደኮ ግን ከምሬ ነው። መሬቱን ራሱ ብታዩ ሁሉ ግርግዳው በእንጨት ተለብጦ ተሰርቶ ከዛ በእንጨቱ ላይ ደግሞ ይሄ የምታዩት በጣም ውድ የሆነ የሴታ ጨርቅ በላዩ ላይ በቀለም ፋንታ ለብሶ ማለት ነው። ንጉስ ማሲሚሊያኖ እና ንግስቲቱ ካርሎታ በካስተላቸው ውስጥ የራሳቸው የሆነ ቤተክርስቲያን ነበራቸው። እዚህ ጋር እንደምታዩት ሜሎ ስቱዲዮ ዶንኩ ዶቬ ሲኩራሜንቴ ማሲሚሊያኖ ስኩራ ግራን ፓርት ዲስ እንደሚያምር ይሁ እያንዳንዱ ክፍል ባህሩን የሚመለከት ነው። ያንዳንዱ ለባህር ካለው ፍቅር የተነሳ ማለት ነው። ቤት እንደሚያምር ብራቱን እንዴት እንደሚያምር ነሊሊ እንዴት እንደሚያምር እያንዳንዱ ነገር በጣም ውድ ከተባለ እንጨት በሳይዝ የተሰራና ውድ ከተባለ ጨርቅ መጋረጃ ግርግዳ
የዚ ካስተል አሰራር ስታይል በጣም የኖርዝ ዩሮፒን ካልቸር በጣም ሪፕረዘንት ያደርጋል ጣራውን ዩት እንዴት በእንግዲህ በ800ዎቹ ክፍለ ዘመን ነው እንደዚህ አይነት ስራ እንደዚህ አይነት ጥበብ እንደዚህ አይነት እጅ አምፖሉን መብራቱን ዩት እንዴት እንደሚያምር የመብራቱ ጌጥ ليلا ودوتيه ايهنن كاستل لمغوبنيت 10 يورو ني كفلناو راديو تسطون عندي بفوتو عندي بفيديو بميغبان عينت ملكو انترتين يادرغ تاريخون تمسطن اندنكتاتلنا اندنمارنو انغدي يميغابزون تاريخاچون بماكبر كتولد ود تولد انديت اندمياستلالفو انغدي بزيوم تكرت اندتارغولني يفلغالو ليلاو بزي كاستل است يمتاغنيوت اقاوچ مغارجاوچ يامبول غيطوچ كلو نغر بزان غزي ينبرو منم نغر يالتنكو ጥንቃቄ የተያዙ ናቸውና ለእቃዎቻቸው ያላቸው ጥንቃቄ ለታሪካቸው ያላቸው ጥንቃቄ በጣም ያስደምመኛል እዚህ ካስትል ውስጥ የነሱ ብቻ ታሪክ አይደለም ያለው የብዙዎቻችን ከተለያየ ሀገር የምንመጣ ታሪካችንን እዚህ ካስትል ውስጥ ገብተን እናየዋለን በክብር ተቀምጦ ማለት ነው በጣም በእውነት እንዴት እንደምነግራችሁ አላቅም ብዙ ነገር ተምራችሁበት የምትወጡበት ቦታ ነው በዛ ጊዜ አሉ የተባሉ አገረ ገዥዎች በሙሉ ተሰብስበው ጠረጴዛ ላይ ቁጭ ብለው ሁሉም ምግብ ሊበሉ ሹካና ቢላዋ ያነሳሉ ማለት ነው ያው ልክ በተለያየ ቦታ ምዕራባውያን እንደሚበሉት ማለት ነው በዛን ጊዜ ሚኒሊክና ጣይቱ በእጃቸው ዶሮውን አንስተው መብላት ሲጀምሩ ተቃላችሁ በምዕራባውያን በእጅ መብላት እንደ ነውርነት ነው የሚቆጥሩት እና በዛን ጊዜ ግን በነበረ ለነበራቸው በዛ በትልቅ ክብር ለሚኒሊክና ለጣይቱ ስለነበራቸው ይታዩና እነሱ በሹካውና በማንኪያ በሹካና በቢላዋ መብላታቸውን ያቆሙና ለነሱ ክብር ሲባል ሁሉም ሰጋ የነበሩት አገረ ገዢዎች በእጃቸው የዶሮውን አርስቶ በሉ ተብሎ ነው የተነገረኝና ጋሌቶ የሚባል ሬስቶራንት ጣሊያን ሀገር የምትኖሩ በተለይ ኖርዝ ኢታሊያ የምትኖሩ ሰዎች ታቃላችሁ ጋሌቶ ሲኬድ ዶሮ በእጅ ነው የሚበላው የጋሌቶ አይዲያ ዶሮ የዶሮ አርስቶ ጋሌቶ ማለት የዶሮ አይነት ትንሽ ይዋስተሆን እነዛ ትንሾቹ የዶሮ አይነቶች አሮስቶ ተደርገው በሚቀርቡ ጊዜ እንደማቃጠል ስፓይሲ እንደሆነ አርገው ነው የሚያቀርባቸው በጣም ይጣፍጣልና ሁሉ ጊዜ እዛ ምግብ ስታዙ ጋሌቶ ብቻ የሚበላበት ሬስቶራንት ነው which is እንደዚህ አይነት ትንንሾቹ የዶሮ ታይፖች ማለት ነውና በእጅ ነው የሚበላው እና ታሪኩን ሲያወሩ መግቢያው ላይ የጋሌቶ ሬስቶራንት መግቢያ ላይ የሚኒሊክና የጣይቱ ፎቶ ነበር ኢንስፓየርድ ባይ በዛን ጊዜ ለንጉሱ እና ለንግስቲቷ በተደረገላቸው ክብር በዛ ያንን በመውሰድ ጋሌቶን የሚባለውን ሬስቶራንት ክሬት አድርገናልና ሹካና ቢላዋ ካልጠየቃችሁ መስተቀር አንሰጣችሁም ይባላል አሁን በተለያየ ከተማ አሉ ዋናው ግን መጀመሪያ የተጀመረበት ጋሌቶ የሚባለው ሬስቶራንት ትሪስት የምትባል ከተማ ናት አይዲያውን የሚወሰዱት እንደነገርኳችሁ በዛ በነገስታቶች ግብዣ ላይ በተደረገው ሚኒሊክና ጣይቱ እጃቸው ብቻቸውን አስተው ዶሮውን ስለበሉ ከዛን ጊዜ ጀምሮ ጣሊያን ሀገር ሁሉ ጊዜ ዶሮ ሲበላ በእጃንቹ አንስታቹ የዶሮ አርስቶ ብትበሉ እንደ ነውርነት አይቆጠርባችሁ ከፈለጋችሁ በሹካና ማባንኪያ መብላት ትችላላችሁ ከፈለጋችሁ በእጃችሁ መብላት ትችላላችሁና በምዕራባውያን በጣሊያን ብቻ ሳይሆን በአጠቃላይ በምዕራባውያን በእጅ መብላት እንደ ነውርነት ይቆጥሩታል ዶሮ ከሆነ ግን ይፈቀዳል በተለያየ አገር በተለያየ ሙዚየም በተለያየ ካስተል የተለያየ ታዋቂ ታዋቂ የሆኑ ቦታዎችን ቪዚት ብታደርጉ የሚገራርሙ የነገስታቶቻችን የኢትዮጵያ ነገስታቶቻችን ስዕል
وينم دغمو ياغر باهل لبساچن وينم دغمو اركيتكتشراچن وينم دغمو يتلايو نغروچاچن تاگنيالاچو ني اندز اينس بوتا متو طبلو فيزيت ياغرغو يانبهو بك بوك ياغرغو نام هلينان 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 نام يادسو تي تي دميامر تنغراچوالچ ساو وتقابلو بتلاي ايروب منم نغير سامن كفل بتام باونس بتام بتنشاون هينن كاستل مغوبنيت يكفلكوت 10 يورو راديو تسطوي تاريخو يتورالين بقى باونس يوطالت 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 ما مياسبلو اندال مولون غيبيون لمزور 3 ساعات اي بقى كاستل غوستو لمزور كن برم بقى ያላችሁ ያንዳንዱን ነገር በደንብ እየጎበኛችሁ ለመዞር አንድ ሰዓት ይፈልጋል ውስጡን ብቻ ለመጎብኘት ማለት ነው እና በእንደዚህ አይነት መልኩ አንዳንዴ ግዴታ ከጓደኛ ጋር ወይንም ደግሞ ግዴታ ከሰው ጋር ምናምን ምናምን መሆን ያስፈልግም እንደዚህ አይነት ቦታ ለመምጣት እዚ ሆናችሁ ራሳችሁን ችላችሁ መታችሁ ጸጥ ብላችሁ ያነበባችሁ በቃ እንትን ያላችሁ ያያችሁ ያዳመጣችሁ እንደዚህ አይነት ነገሮችን ቪዚት አድርጎ አንዳንዴ 20 አመት 30 አመት 15 አመት ቁጭ ብለን እኛ ያላየነው ነገር ከኢትዮጵያ መጥተው ቪዚት አድርገው ለኛ ያወሩልናል በተለይ ኢሮፕ ያለ ልጆች እባካችሁን እባካችሁን በጣም ብዙ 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 ውብ የሆነ ታሪክ በየ ኤቭሪ ኮርነር በየ ያንዳንዱ አንግል እናገኛለንና ሳናየው ስራ ቤት ቤት ስራ ስራ ቤት ከዛ ልጆች ከዛ ትዳር ከዛ ምናምን ያጣድፈናል ከዛ ጊዜውም ይበራል ከዛ እድሜያችንም ይበራል ከዛ ምንም ነገር በቃ 30 አመት ቁጭ ብለን ምንም ነገር አናቀ ወራስ በእውነት አንዳንዴ በእውነት ኢትዮጵያ ያሉ ወገኖቻችን ብዙ ነገር ሪሰርች ያደርጉ ብዙ ነገር እድሉን ኖራቸው እድሉን ሲያገኙ ብዙ ነገር ነው የሚጎበኙትና እንነቃቃ ነበረታታ ወጣ ወጣ ንበል ምክንያቱም ወጣ ወጣ ከማለት በጣም የተለያየ ብዙ ነገሮችን እንቀስማለን ውዶችዬ አልጭቅጭቃችሁ እናንተን ኮሜንት እናንተን አስተያየት ልክ እንደዚህ አይነት ደግሞ የተለያየ ትምርታዊ ሆኖ ደስ የሚሉ ከኛ ጋር የተገናኙ ወይንም ደግሞ ሊጠቅሙን የሚችሉ የተለያየ ቦታዎችን ቪዚት በማድረግበት ጊዜ እንድቀርጽላችሁ ከፈለጋችሁ ኮሜንት ላይ ጻፉልኝ ያበረታታችሁ ያነቃቃችሁ ያዝናናችሁ ደስ የሚል ደግሞ ከኛ ጋር የተገናኘ ደግሞ የሆነ መልእክት ያስተላለፍኩላችሁ ይመስለኛል ስለምታበረታቱኝ ኮሜንት እየጻፋችሁ ስለሁሉ ነገር ከልቤ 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 አመሰግናለሁ ውዶችዬ ተባረኩልኝ በሚቀጥለው ደግሞ እንደሁሉ ጊዜ ጠቃሚ በሆነ ኢንፎርሜሽን እያዝናና በሚያስተምር ፈታ ዘና በሚያደርግ በተለያየ አይነት ደግሞ ደስ በሚሉ ቪዲዮዎች እስከምንገናኝ ስለምታበረታቱኝ ከልቤ አመሰግናለሁ ተባረኩልኝ ውዶችዬ ባይ